ሰላም ጤና ይስጥልን ውድ ተመልካቾቻችን ይህ ብርሃን ሆነው በህይወት ቲቪ ብቻ የምታዩት በዚህ ፕሮግራም ላይ የተለያየ ረዕሰ ጉዳዮችን እያነሳን እንወያያለን እንጫወታለን እንመካከላለን ዛሬ ደግሞ በተለየ መልኩ በሌላ እንግዳ መተናል እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን እስቲ በመጀመሪያ ዶክተር ራስን አስተዋውቀ በተመልካቾቻችን እንጀምር እኔ ዶክተር ስሳይር ገቡስ የፊዚዮ የፊዚዮቴራፒ ባለሙያ ነኝ አንድ ሶስት አመት የስራ ልምድ አለኝ በዚህ ሙያ ይህን ይመስላል እናመሰግናለን ዶክተር እንኳ እንድናመጣክ የመጀመሪያ ውይይታችን የምንጀምረው ዛሬ የምንወያየውን ፊዚዮትራፒ ላይ ስለሆነ እስቲ ፊዚዮትራፒ ማለት ምን ማለት ነው ሰዎች እንዲረዱልን መጀመሪያ ከዴፊኒሽኑ እንነሳ ከአካል እንቅስቃሴ ጋር የተያያዘ በዛ ላይ የሚሰራ ሙያ ነው ከዛ በኋላ የዛ ሰውም የመንቀሳቀስ አቅሙንም የመስራት አቅሙንም እና ኳሊቲ ኦፍ ላይፍ ወይ ደግሞ የኑሮ ደረጃውም የመለወጥ ስራ ላይ የሚሰራ ሙያ ነው ከጤና ባለሙያዎች አንዱ ሙያ ተብሎ ይታወቃል በተለየ መልኩ ደግሞ ለአካል ጉዳተኛ በጣም አስፈላጊ እንደሆነ እናስባለን እሱስ እንደት እንዴት ነው ከአካል ጉዳተኞች ጋር ፊዚዮትራፒ እንዴት ነው የሚያያዘው አካል ጉዳተኛ ስንለው የተለያዩ አካል ጉዳተኞች አሉ ማለት የትራፊክ አሲደንት ሊሆን ይችላል የመኪና አደጋ ሊሆን ይችላል ወይ በሰው ተመቶ ሊሆን ይችላል እነህ ለአካል ጉዳተኝነት የሚያጋልጡ ምክንያቶች ናቸው ሄዶ ሄዶም ደግሞ ከኑሮ የላይፍ ስታይሉ ሰው ለዚህ ለአካል ጉዳተኝነት የሚጋለጥበት ሁኔታዎችም ደግሞ አሉ ማለት ነው ስለዚህ ፊዚዮትራፒ ከነኚ ጋር የሚሰራበት አካሄዶች ሞር አቅማቸውን የማዳበር ወይ ይሄ የአካል ጉዳተኝነት ስኖር ወይ የመገጣጠማ ችግር ሊኖርበት ይችላል ወይ የጡንቻ ማነስ ሊኖር ይችላል ወይ የነርቭ ችግር ሊኖረው ይችላል ከዚህ ጋር ተያይዞ የሚመጡትን አቅሙን የማዳበር ስራ ላይ ይሰራል ነርቡ ላይ ያለው ችግር ካለ ነርቡን እንዲያገግም የመስራት ስራ ይኖራል እነህ ደግሞ የተለያዩ ቴክኒኮች የራሳቸው ቴክኒኮች አሉና በዚህ መልኩ አካል ጉዳተኝነት ላይ ይሰራል በሌላ መልኩ ደግሞ የአካል ድጋፎች ሊያስፈልገው ይችላል አካል ጉዳተኛውን ስለዚህ ያንን ለይቶ የትኛው የአካል ድጋፍ ነው የሚያስፈልገው የሚለውንም ጭምር የመለየት የማዘዝ በዛ እንዲታከም የዛ አገልግሎት እንዲያገኝ ማድረግ ላይ ይሰራል ማለት ነው ከአካል ጉዳተኞች ጋር በጣም ጥሩ ግን በደንብ እኛም ሌሎችም እንዲረዱ እንድናውቀው የምንፈልገው ፊዚዮትራፒ ና ማሳጅ ያለው ልዩነት በደንብ እንድናውቅ እንፈልጋለንና ምንድን ነው ልዩነቱ እንግዲህ ማሳጅ ስንለው አንድ የኮምፖነንት ነው የምንላቸው ማለት ክሊኒካል ማሳጅ አለ ሪላክሴሽን ማሳጅ ወይ ደግሞ ዘና ሰውነታችን ዘና እንድል ለማድረግ የምንጠቀማቸው ማሰጆች አሉ ስለዚህ ፊዚዮትራፒ ደግሞ ችግሩን የመለየት ለዛ ችግር ደግሞ ምን አይነት ክሊኒካል ማሰጅ ከምንለው የህክምና ማሰጅ ከሚባለው ወይ ደግሞ ሶፍት ሞቢላይዜሽን ነው የምንለው ያንን ለይቶ ምን አይነት ማግኘት እንዳለበት የሚያሳውቅ ነው ፊዚዮትራፒ ሲንል ማሳጅ ግን ይሄኛው አይነት ይደረግ ስል ማሳጅ ተራፒስቱ የሚያደርግ ነው ማሳጅ አንድ ኮምፖነንት ነው ትራፒ ስንል ግን ችግሩን የመለየት በዛ ደረጃ ደግሞ ምን አይነት ህክምና ማገኘት እንዳለበት እና ያንን ህክምና የመስጠትም ጭምር ነው ይሄን ስንል ጡንቻው አቅም ማጣት ከሆነ አቅሙ እንዲያገግም ማድረግ ላይ የመገጣጠሚያ እንቅስቃሴ ችግር ከሆነ መገጣጠሚያ እንቅስቃሴው እንዴት መምጣት እንዳለበት ምን አይነት ኤርሰርሳይዝ መስራት እንዳለበት ምን አይነት ደግሞ ኤሌክትሮትራፒ የምንላለ ምን አይነት ደግሞ ኤሌክትሮትራፒ የማሽን ህክምናዎች አሉ ያንን ደግሞ የሚያገኝበትን አይደንቲፋይ አድርጎ ለይቶ የሚሰጥ ጭምር ነው መንዋል ማኑዋል ቴክኒክ ደግሞ የምንላለ ማለት በተራፒስቱ ራሱ በራሱ የሚሰራ ያንንም ቴክኒክ የሚሰጥ ማለት ነው ፊዚዮራፒስት ማሳጅ ቴራፒስት ግን የቴራፒስት ክሊኒካል ብሎ ይማራል ሲማር ግን የተወሰነ ቱ ሃውርስ ክሬዲት ነው ኖርማ ራፒስት ፊዚካል ራፒስት ነው ያኛው ሪላክሴሽን ማሳጅ የሚል ደግሞ ራሱን የቻለ ረጅም የራሱን ታይም አለው ሎንግ ታይም አለው እስከ ስፔሻሊቲ ደረጃ አለ ማሳጅ ኖርማ ግን ፊዚዮትራፒን ይተካል ማለት አይደለም ዋን ፓርት ኦፍ ትሪትመንት ነው አንዱ የህክምና አካል ናት እንጂ ሙሉ ህክምና እንለው ፊዚዮቴራፒ ስንለው ግን ፓኬጅ ነው ማለት ጥቅል ነገር ነው ብዙ በውስጡ ያቀፈ ኤርሰርሳይዝ ቴራፒ የምንለውን ከእንቅስቃሴ ጋር ተያይዞ ያለውን ጡንቻዎች እንዲጠነክሩ የመለጠጥ አቅማቸው እንዲጨምር ማድረግ ላይ ከዛም ደግሞ የመገጣጠማዎች ጋርም ቅድም እንዳነሳውት የነርቭ ጋራ ተያይዞ ያለውን እነኝን ሁሉ ጥቅሉን ነው ፊዚዮትራፒስቱ የሚሰጠው አገልግሎት እና ያኛው ማሴጅ ከፊዚዮትራፒ በጣም ይለያል ስለዚህ እናንተ አይደንጥፋይ ግን አርጋችሁ አንዳንዴ ልታዞት ትችላላችሁ ማለት ነው ማሳጅ ነርቮች ጋር እንድንሄድ አስፈላጊ ሆኖ ከተገኘ ማለት ነው የሚሰሩት ፓርት አለ እነሱ ማሴጅ ተራፒስት ሪላክሴሽን ማሴጅ ነው አብዛኛው የተማሩት አሁን እንደ ሀገር ያለው ማሰጅ ቴራፕስት ሪላክሴሽን ማሰጅ ነው የተማሩት የክሊኒካል ማሰጁ ቴራፒስቱ ራሱ ተምሮታል የህክምና ማሰጅ የሚባለው ሶፍት ቲሹ ሪሊዝ ወይ ደግሞ እዛች አካባቢ የተፈጠረችውን ችግር እንዲላቀቅ ለማድረግ የሚጠቀመው ቴክኒክ አለው በዛ ቴክኒክ ራሱ ቴራፕስቱ አፕላይ የሚያደርገው ነው ስለዚህ በዛ ልክ ራሱ የሚጨርሰው ነው እንጂ ወደዛኛው የሚልቀው አይደለም አሁን ስፖርት ላይ ስትጂ ግን ራሱ ቴራፒስቱ ያዘዋል ይህንን ማሰጅ አድርግ ለምን ስፖርት ማሰጅ ራሱን የቻለ ደግሞ ስላለ ማለት ነው በጣም ጥሩ ያው ብዙዎቻችን ስለማናቀው በዚህ በኩል ስለምንሳሳት እሱን በደንብ አይደንቲፋ ያርገን ለማለት ብለን ነው ያው እንግዲህ በጣም ከአካል ጉዳት ጋር በጣም ስለምትሰሩ ፊዚዮትራፒስቶች እንዴት ነው አሁን የግል የፔሽንታችሁን እቅዶች አውጥታችሁ ከዛ የቀኑን ልዩነት እየጻፋችሁ እቅድ እየተሰራ እንዴት ነው የሚሰራው የግል ህክምና ውስጥ ስታደረጉ ማለት ነው እንግዲህ አንድ ቴራፒስት አንድ ታካሚ ወደሱ ሲመጣ የመጀመሪያ ሂስትሪ ነው የሚወስደው ስለ ታካሚው ታሪክ ይወስዳል በታካሚው ታሪክ ላይ ቆሞ ደግሞ ችግሩን ከለየ በኋላ እዛ ችግር ላይ ቆሞ እቅድ ያወጣል ይሄ ታካሚ አሁን ላይ ይሄን ይሄን ይሰራል በኋላ ላይ ደግሞ ፕሮግሬሱን አይቶ ለውጡን አይቶ ወደዚህኛው ይሻገራል ብሎ ፕላን ያደረጋል ማለት ነው ወይ ደግሞ እቅድ ያወጣ ታካሚው ለውጥ ካላመጣ እንደገና ሪኢቫሉዌት ወይ ደግሞ እንደገና አሰስ እንዲያደርግ ይደረጋል ይሄ ታካሚ ትናንት ከነበረበት ምንም አይነት ለውጥ አላመጣም ስለዚህ ትሪትመንት ፕላኔ ልክ አይደለም የሚለውን ከለየ በኋላ ደግሞ ሪቫሉዌት ያደርጋል ከዛ ደግሞ ትሪትመንት ፕላን ሌላ እቅድ ያወጣል ማለት ነው እዛ እቅድ ላይ ቆሞ ታካሚውን ያክማል አሁንም እንኳን ለውጥ ባያይ ሞርፎር ፋርዘር ዲያግኖስቲክ ወይ ደግሞ ሌሎች ሊሆን ይችላል ኤክስራይ ሊሆን ይችላል ማየት የሚገባውን ወይ ሜዲካሊ ክሊኒካሊ የሆነውን ደግሞ ሌላ ላብራቶሪ ቴስቶችም ሊያዝ ይችላል ማለት ነው እዛ ላይ ቆሞ ነው የታካሚ የለውጥ ሂደቱን የሚከታተልበት እና እርስ ይሁን ቴክኒኮችም ይሁን በዚሁ ግን ተያይዞ ትኑ ፊዚዮትራፒው የሚያዘው ባለሙያው ያዘው አለ ግን አካል ጉዳተኞቹ ደግሞ ይሄኛው እቅድ እንዲሳካ ምንድን ነው ማድረግ ያለባቸው ማለት እሱም ያወጣው እቅድ ብቻውን ይሳካል ብዬ አላስብም ስለዚህ እነሱስ ምንድን ነው ማድረግ ያለባቸው ታካሚው ወይ ደግሞ አካል ጉዳተኛው ተራፒስቱ ወይ ደግሞ ባለሙያው የሚሰጠውን ኤክሰርሳይዝ ቴራፒ የምንላለ ቤታቸው ማድረግ የሚችሉትን ያንን እንዲሁም በተጨማሪ ደግሞ ማድረግ ያለባቸው ጥንቃቄዎች አሉ ማድረግ ያለበትን ለሌላ አደጋ እንዳይጋለጥ ይሄኛውን ስራ ይሄን እንደዚህ ስራ ይሄን ደግሞ ስታደርግ ይሄን ያህል ቁጥር ብሎ ነው የሚያዘው ያም በሚያደርግበት ምክንያት ዋናው አጀንዳ ምንድን ነው ታካሚው ለውጥን ፍለጋ መጥቶ ለሌላ ጉዳት እንዳይጋለጥም ጭምር ስለሆነ ጥንቃቄ እንዲያደርግ ሁሉም ደግሞ ሰዓት ስላለሁ ማለት አንድ ህፃን መጀመሪያ በዳደ ይሄዳል ከዛ በኋላ የሆነ ነገር ይዞ መቆምን ይጀምራል ከዛ በኋላ መጓዝን እንዳለ ሁሉም ደረጃዎች አሉት ሰውነታችን ድነትንም የሚያስተናግደው በዛው ልክ ነው መጀመሪያ ላይ ሂሊንግ ፕሮሰስ ወይ ደግሞ ድነትን ለድነት የሚረዱ እርሰሳይሶች የምንላለ ያንን እርሰሳይስ ይሰራል ጡንቻዎቹ ደግሞ እንዲበረቱ ወይ ደግሞ አቅማቸውን እንዲያገሎብቱ ለማድረግ ደግሞ የምንሰጣቸው አለ እነሱም ደረጃ አላቸው በዛ ደረጃ ላይ ቆሞ ስራውን እንዲወጣ ይደረጋል ያንን ካልተወጣ ግን ያ ማለት ያታካሚ የተሰጠውን ታብሌት ወይ ደግሞ ሜዲሲን እንዳልወሰደ ነው የምንቆጥረው ያንን ኤርሰርሳይዝ የቤቱ ገብቶ የማይፈጽም የማይከውን ከሆነ መድኃኒት ተሰጥቶታል ይዞታል ግን አልዋጠም ስለዚህ ድነትን መጠበቅ ወይ ደግሞ ለውጥን መጠበቅ የለበትም ነው የምንለው ስለዚህ የታካሚው ሀላፍነት በጣም ብዙ ነው አብዛኛው ሰዓት ከራሱ ጋር ያለው ታካሚው ነው ሀኪሙ ሳይሆን ስለዚህ ታካሚው በተሰጠው የትራፕስቱ ጋይድ ባደረገው ወይ ደግሞ ይህንን ጠዋት ላይ ቀላይ ወይ ደግሞ ማታ ላይ ብሎ በሰጠው ሜዲኬሽን ጠዋት ቀላይ ማታ ላይ ተብሎ እንደሚሰጠው ጭምር ወይ ጠዋትና ማታ እንደሚለው ወይ አንድ በቀን ውስጥ እንደሚለው በዛ ልክ ያንን መተግበር አለበት ማለት ነው ያንን ካላረገ ግን እስቲ ለውጥን መጠበቅ ያው ምኞት ነው የሚሆነው ማለት ነው ደግሞ በጣም አሁን ስትናገር ዶክተር የገባኝ ፊዚዮትራፒስቱ እዛ ሲሰራ ያየነውን ሁሉ ቤታችን አምተን አፕላይ ማድረግ አንችልም ጥንቃቄ ማድረግ አለብን እኛም አንችላቸው ነገሮች ስላሉ እንደተባለ የተወሰነውን ብቻ ነው ማድረግ ያለብን ማለት ነው እዛ ላይ ምንድነው ተራፒስቱ ፒክቸሮችን ይሰጣል ወይ ፎቶዎችን ይሰጣል ይሄንን በዚህ መልክ እንድትተገብር ሌላ እንዳትሰሪ ወይ ደግሞ ያታካሚ ሌላ እንዳይሰራ ከነ ፎቶ ይሰጠዋል ቢያንስ በወረቀት ደረጃ ካልሰጠ ሶፍት ኮፒን በሞባይል ደረጃ በመስጠት የቤታቸው ያንን ፕራክቲስ እንዲያደርጉ ነው የምናደርገውና ለሁሉም ፔፐር ብዙ ታካሚ ማዘጋጀት እንኳን የማይቻል ከሆነ ሶፍት ኮፒውን ቴክኖሎጂ በጣም ነገሮችን ስላቀለለ በዛ ልክ ያንን ኤርሰርሳይዝ እንዲተገብር ይደረጋል ማለት ነው በጣም ጥሩ ነው እንደ ውስጥ አንተ ሊሆን ይችላል እንደው ከሰማ ከውም ሊሆን ይችላል ያው ሰርች ምስታረግ ሊሆን በጣም አሉታይ ለውጥ አምጥቶ በጣም የምትደነቅበት እንደው ለሰዎችም እንደዚህ እኮ መሆን ችሏል ብለ የምትነግረን ምሳሌ ካለ አንተም ስትሰራ ሊሆን ይችላል እንግዲህ ቅድም እንደተናገርኩት ረዥም አመት በዚህ ሞያ ላይ ሰርቻለሁ እና ብዙ ታካሚዎችን አይቸዋለሁ በሺ የሚቆጠር ማለት ነው እና በዚህ ሂደት ውስጥ ብዙ የሚረካበት ብዙ የሚያስደንቅ ለሰርጀሪ የተወሰኑ በተለይ ከጀርባ ጋር ከአንገ ተከርካሪ ጋር ተያይዞ ያሉትን ዲስክ ከምንለው በአሁኑ ጊዜ ያው እንደ ሀገራችን በጣም ብዙ ታካሚዎች በዚህ ይሰቃ ለዛ የደረሱት ለሰርጀሪ እንዳያደርጉ በቴራፒ ብቻ ሪኬቨር አድርጎ በሙያተኛ ደረጃ ምኛው ሀኪም የነበረ ዛሬ ህይወቱ ተለውጦ በዛ ሰርጀሪ ሳያደርግ ሪኬቨሪ ያደረግበት አለ እንዲሁም በጣም ከውስጥ የማይጠፋ አንድ ታካሚ ነበረች በቃ ተስፋ ቁርጣ ቤቷ ቁጭ ብላ ልጇ ከትምህርት ቤት ሲመጣ የሚያለክስ ትምህርት ቤት ሲሄድ ሄዶ አስተማሪውን እናቴ በጣም ታማለች እና ጸልውላት እስከማለትና ሁሌ ሲገባ እሷን ሲያ የሚያለቅስበት ሁኔታ ነበረና ያቺ ታካሚ ከዛ ችግሯ ድና ወደ ስራዋ ተመልሳ ልጇም በሰላም ትምህርቱን እንዲከታተል ሲሆን በጣም ማረሳው ሞመንት ነውእና ታካሚዋም ሁልጊዜ ያንን የምታነሳ ነው እነ አሉ በተጨማሪ በጣም አሁንም ሰርጀሪ ሊንክድ የሆነ ፔሽንት ነበረና ድሳይድ ማድረግ መወሰን አቃተው ከዛ ኮንሰልት አርገው ተብሎ ነው ወደ እኔ የተላከውና ሳየው የስ ሰርጀሪ የሚያስወስን ደረጃ ላይ አለ ግን ምንድነው ጥናቶች የሚያሳዩት ኮንዘርቫቲቭ ወይ ደግሞ ሰርጀሪ ሳይደረግ በፊዚካል ቴራፒ ብቻ የሚመለስ ከሆነ ፈርስት ያንን ትራይ ማድረግ አለብ ነው የምለው ወዳው ሰርጀሪ ሌቨልም ስለደረሰ ሰርጀሪ አይልም ጥናቶቹና ስለዚህ ሌት ትራይ ብዬ ጀመር ነው ያ ታካሚ ከዛ ሪኬቨር አድርጎ ሀያ አራት ሰዓት ሙሉ እቃ ተሸክሞ መጓዝ የሚችልበት እና ምንም አይነት በችግር ሳያጋጥሞ ወደ ስራው ተመልሰዋልና እና ፊዚካል ቴራፒው በአግባቡ ከተጠቀም ነው ብዙ ነገሮችን ይለውጣል ብዙ ጊዜ ሰዎች ድካሙን ነው የሚያዩት ከድካሙ ይልቅ ግን ሞሮፍ የምናየው ፍሬ ግን በጣም ያስደስታሉ ያስደንቃሉ እና ደስታይም እሱ ነው በጣም ደስ ይላል በጣም ደስ የሚል ነገር ነው የምትነግረን ሌላው ግን አካል ጉዳተኛ ና ፊዚዮትራፕ ሁልጊዜ በተደጋጋሚ የምናያቸው የምንሰራቸው ነገሮች አለ ስንሰራ የተለመዱ ቴክኒኮች ሊሆኑ ይችላሉ ምዶች ብዙ ቦታ የምናያቸው አሉ ወይስ ያው አካል ጉዳተኝነት ስንል እንግዲህ የተለያዩ ናቸው ቅድም እንዳነሳውት ታይፓቸው ይወስናል አሁን ለምሳሌ ከስፓይናል ኮርድ ጋር ከህብረሰረሰር ጉዳት ጋር ተያይዞ የሚመጣ አካል ጉዳተኝነት አለ ከጭንቅላት ውስጥ በሚፈጠረው የሚፈጠር አካል ጉዳተኝነት አለ ወይ ደግሞ ከአደጋ ጋር ተያይዞ የሚፈጠር ሌላ ጉዳት አለ ወይ ደግሞ ከመወለድ ጋራ ተያይዞ የሚመጣ አካል ጉዳተኝነት አለ ስለዚህ እነኚህ ሁሉ የራሳቸው ቴክኒኮች አሉ ግን ከሁሉም የማይቀረው ኤክሰርሳይዝ ቴራፒ ነው አንዱ የምንሰጠው የማጠንከሪያ የምንለው እንቅስቃሴ ከሁሉም አይቀርም ከየትኛውም ቴክኒክ ማለት ነው እና ሁሉም ውስጥ ኢንቮልቭድ ይሆናል ወይ ይካተታል እና በተጨማሪ እነህ መንዋል ቴክኒክ የምንል ደሞ ማለት ቴራፒስቱ ራሱ የሚሰራቸው ቴክኒኮች አሉ እሱም ሁሉ ኢንቮልቭድ ይሆናል አንድን ኤርሰርሳይስን ለመስራት ምን አይነት ቴክኒክ ተጠቅሞ ነው የሚሰራ ተኝቶ ነው ወይ ተንበርክኮ ነው ወይ ቆሞ ነው ወይ ያንን ቴክኒክ የሚሰራ የምንለው መንዋሊ ቴራፒስቱ ጋይድ እያደረገ ፐርፎርም የሚያደርግበት አለ ስለዚህ ሞሮፍ ከሁሉም ጋር የሚካተት ኤክሰርሳይዝ ቴራፒ ወይ ደግሞ እንቅስቃሴ የምንላቸው ነው እሱም ቴራፒስቱ ታካሚው ወይ ደግሞ አካል ጉዳተኛው ባለበት ደረጃ ላይ ቆሞ ፕሪስክራይብ የሚደረግ ነው ማለት ነው በጣም ጥሩ ነው ሌላው ግን የምንጠቀምባቸው መሳሪያዎች ሳሁን ኮመን የምንላቸው ፊዚዮትራፒ አንድ ሰው ሲሰራ አካል ጉዳተኛ ሊሆን ይችላል አሁን ላይ እንደምናየው ደግሞ በጣም ብዙ ሰዎች በስትሮክ እየተመቱ ነው እነሱም የሚሰሩ ግን ኮመን የሆነ መሳሪያዎች አሉ ወይ መቅረት የለባቸው መምንላቸው ከመሳሪያ ደረጃ ከመሳሪያ ጋር ተያይዞ ያሉት እንውሰደንና ከወገቡ በታች የማይሰራ ሰው እንውሰደው ለዚህ ሰው የሚያስፈልገው ቴራፒ ወይ ደግሞ ከወገቡ በታች አካሉ የደከመበት ሰው የሚያስፈልገው የመጀመሪያው ማት ነው ወይ ደግሞ መሬት ላይም የሚነጠፍ የሆኑ ወይ ቤድ ነው አልጋ ነው የሚያስፈልገው ያ አልጋ ላይ መንከባለል የሚችልበትን ሰፊ የሆነ አልጋ ነው የሚያስፈልገው የመጀመሪያ እዛውም ደግሞ ሌላ ለማጠንከር የሚረዱ ቴራባ እንደምንላቸው የሚለጠጡ ፕላስቲኮች አሉ ነው ሁሌ ሌላ ኤክስትራ ሰው ከሚያስፈልገው ሰውየውን ርሰሳይስ ለማሰራት ራሱ ቢያንስ ሪዚስት የሚያደርግ እንዲጠነክር አቅሙን እንዲያጎሎብት የሚረዳ ማለት ነው ቴራ በአንዱ እና ያንን መጠቀም ይችላል አሁንም የታይፕ ኦፍ ኢንጁሪ ይወስናል ደረጃው ይወስናል ኤሌክትሮትራፒ ከምንላቸው ቴንስ ለመጠቀም ነርቭን ለማነቃቃት ብለን የምንጠቀመው ወይ ደግሞ አሁን በቅርብ ጊዜ አኩፓንችር ወይ ደግሞ ደረቅ መርፌ ከሚባለው ጋር ተያይዘው እሱም ደግሞ ያስፈልገዋል ወይ የሚለው ነው ስቲል ታካሚው ያለበት ደረጃ የጉዳቱ መጠን እዛ ላይ ቆሞ ቴራፒስቱ ይወስናል ማለት ነው ስለዚህ አብዛኛው ኤርሰርሳይዝ ጋር እያያዛል አሁን ለምሳሌ ከስፓይናል ኮርድ ጋር እንደተያዘ ሆኖ ከአይምሮ ጋራ ስትሮክ የምንለው ጋር ስንወስደው ሞሮፍ ኤርሰርሳይዝ ቴራፒ ነው ሳይንሱ ጋይድ የሚያደርገው ኤርሰርሳይዝን በደንብ ስፔሲፊካሊ መጀመሪያ ላይ ግራቪቲ ኢሊሚኔትድ ወይ ደግሞ የመሬትን ስበትን በማስወገድ የሚሰራ ኤርሰሳይሶች አሉ። በሁሉም ዳይሬክሽን ጡንቻዎቹን ለማጠንከር የሚረዳ ማለት ነው ያንን እያደረገ ያ ደግሞ የተሻለ ሲደርስ ወደ አግነስት ግራቪቲ ወይ ደግሞ የመሬት ስበትን ተቋቁሞ አሸንፎ እንዲሰራ የምናደርጋቸው ኤርሰሳይሶች አሉ። እሱንም ፐርፎርም ሲያደርግ ከዛ በኋላ ከእንቅስቃሴ ጋር በጉልበት መሄድ ሊሆን ይችላል በዳዴ እንዲሄድ ማድረግ እጁ ላይም ጉልበቱ ላይም ክብደት እንዲኖሩ ክብደት ሲኖር ምንድነው ከአይምሮ ጋራ ያለውን ኮኔክሽን መጨመር እንቅስቃሴዎቹን እነ አክቲቪቲዎች ወይ ደግሞ ሲሰራ አይምሮ ውስጥ ጠባሳ ይፈጠራል ኖማ ጋራ ተያይዞ ያንን የሚቆጣጠር ሰውነታችን የሚቆጣጠር ላይ ጠባሳ ስላለ ሌላ ብራንች መፍጠር አለበት ብሬንድ ፕላሲት የምንላለ ስለዚህ ብራንችንግ ፈጥሮ ያንን ኮንትሮል የሚያደርገውን ለማድረግ ኮምፕሌክስ ኤርሰርሳይዝ እንዲሎፕ እንዲያሰራ ይመከራል ኮምፕሌክስ አክቲቪቲዎችን ሲሰራ ስቲል አይምሮ ውስጥ ያ ብራንችንግ ዋይሪንግ ኒውሮንስ የሚባለው እንዲፈጠር ስለሚያደርግ ያንን ሞር ኮንትሮል የማድረግ አቂሙ መጣል ማለት ነው ስለዚህ ለዛ የሚያስፈርገው ሞር ከኤሌክትሮቴራፒ ከምንለው ቴንስ ከምንላቸው ኤርሰርሳይሱ ሞር ሪኮመንድ ያደርጋል አሁን ያሉ ጥናቶች ግን ያ ቴራፒስቱ ነው እስቲ ለሚወስ ነው አሁን ቴራፒስቱ በምን ይህንን ታካሚ ያሰራል የሚለው ነው ምን አይነት ኤርሰርሳይስስ ይሰጠዋል ኪርጌቨሮችን በምን ልኩ ያስተምራል ማለት ቴራፒስቱ ሁሉ ጊዜ አይኖርም አብዛኛውን ነገር መንገድ ማሳየት ላይ ነው የሚሰራ ስለዚህ መንገድ የሚያሳየውን ምን ያህል በልኩ ተረድቶታል ከተረዳ በኋላ ደግሞ በምን ልኩ ያሰራል የምንለው ዋና ታርጌት ፖይንቱ ነው የሚሆነው ማለት ነው ስለዚህ ፋሚሊን የማስተማር ኬርጌቨሮችን ወይ ደግሞ የማስተማር የማሳየት ያንን ያሳየውን ደግሞ ምን ያህል የተገበሩ መሆናቸውን ቼክ ማድረግ ሰኬንድ ዴይ ሲሄድ እስቲ ያሰራችሁትን አሳዩም ከዛ በኋላ ይህን ይህን ያሰርተናል ለውጡም ደግሞ ይሄ መጥቷል የሚለውን አይደንቲፋይ ያደርጋል ማለት ነው ቀጣይ ደግሞ ይህን ይህን ትሰራል ብሎ መንገድ ለማሳየት የሚሰጠው የኤርሰርሳይዝ አይነት በትክክሉ ደግሞ መረዳታቸውን ማረጋገጡ ኖ ከማቴሪያል ዋይዚሪክ ቴራፕስቱ ቴራፒስቱ ጋይድ የሚያደርግበት ይወስናል ማለት ነው ለሌሎች ማቴሪያል አያስፈልግም እያልኩ አይደለም አሁን ለምሳሌ ከጀርባ ህመም ጋር ተያይዞ የዲስክ ችግር ኖሮት እግሩ ላይ ወደ እግሩ የሚሄድ የነርቭ ችግር ሂመም ቢኖር መስት የሆኑ አሉ ትራክሽን የምንለዋለ አሁን ለምሳሌ ኢቲስ መስት ይላል ጥናቱ ወይ መንዋሊ ተራፕስቱ መስራት አለበት ወይ ደግሞ ማሽኑ መኖር አለበት ተራፕስቱ መንዋሊ ይሰራሉ ካለ ግን በኋላ ለወገብ ህመም እሱ ተጋላጭ ነው ስለዚህ ማሽኑ ቢኖር ይመረጣል ነው ስለዚህ ሞሮፍ ከጀርባ ጋር ታይዞ ያለው እንደዚህ በዚህ ደረጃ ወደ እግር የሚሄድ ሂመም ካለ ትራክሽን ወይ ደግሞ የሚጎትት ማሽን መኖር አለበት ነው ይሄ ጥናቱ አድቫይዝ የሚያደርገው ስለሆነ በተጨማሪ እሱ ኖረ ብቻ ደግሞ በቂ ነው ማለት አይደለም ኤርሰርሳይዝ ቴራፒ በጣም ወሳኝ ነው ሰውነታችን ውስጥ ለውጥ እንዲመጣ ሂሊንጉ ወይ ደግሞ ድነቱ እንዲቀጥል የሚያደርግና የጡንቻዎቹ ጥንካሬ መጠበቅ አለበት ጡንቻዎቹ ካልጠነከሩ ችግሩ ይቀጥላል ነው አሁንም ስለዚህ ድነቱን ሞር የሚረዳው ጡንቻውንም አብሮ ማጠንከር ኮር የምንል ስላለ በዛው ልክ ታካሚው ደግሞ ማድረግ የሚገባውን ጥንቃቄዎች ከባድ ነገርን አለማንሳት ረዥም ሰዓትን አለመቆም ከእሱ ጋር ታይዞ ረዥም ሰዓት ወደፊት ጎንበስ ብሎ መቀመጥን አድቫይዝ አይደረግም አይመከሩም እና እነኝን ደግሞ እሱ ደግሞ ማስወገድ ያለበት ታካሚው ማለት ነው ስለዚህ እቃውም አልትራሳውንድ ቴራፒ የምንላለ አሁን ለምሳሌ ለወገብ ጋር ያለው አልትራሳውንድ ቴራፒው ወደ ሰውነታችን ገብቶ ድምፅና ሙቀትን ነው የሚለቀው ወደ ውስጥ እዛ ችግሩ ያለበት ቦታ ሄዶ ቫይብሬት ማድረግ ነው እና ሰርኩሌሽንን ፋሲሊቴት ማድረግ ያኔ ሂሊንጉን ሞሮፍ ዲስኩ ላይ ያለውን የደም ዝውሩን መጨመር ድነቱን ለመርዳት የሚያግዝ ማለት ነው እሱም ብኖር ይመከራል ነው በአሁኑ ቴክኖሎጂ ደግሞ ሌዘር ትራፕ የምንል ደግሞ አለ እሱ ደግሞ የሞቱ ሴሎች ቶሎ እንዲያገግሙ ይረዳል ነው ምለው ለዚህ ለዚህ ቢኖር ይመከራል በአይኖርም የግድ እሱ መኖር አለበት ማለት አይደለም በተጨማሪ አኩፓንቸር ወይ ደረቅ መርፍ የምንለው ስቲል ወደ እግር የሚሄደውን ሂመም ቶሎ እንዲያገግም ለማድረግ እዛውም ደግሞ ፖይንቱ ላይ ወገብ ላይ አኩፓንቸሩ ሲሰራ እዛ አካባቢ ሰርኩሌሽንን ፋስሊቴት ማድረግ ላይ የተሻለ ኢንፑት አለው ቢኖር ይመከራል ባይኖር መስት ነው ማለት ግን አይደለም ቶሎ ለማገገም ይረዳል ነው እና ቅድምን እንዳነሳሽው ቴራባ እንደምንለው አሁን ለዚኛው ያግዛል የሚለጠጠው ፕላስቲኩ። ምንድነው ጥንካሬን ከመጨመር አንጻር ከሚረዱ አንዱ ነው ስለዚህ መስት የምንለው ግን ወደ እግር መድረስ ሄመም ካለ ትራክሽኑ መስት ይላል ትራክሽኑ መስት ስንል ግን ሌሎቹም አብሮ አጋዥ የሆኑት ያስፈልጋሉ ነው አው ግን ልክ አሁን እንዳልከው ዶክተር እነዚህን ሁሉ እቃዎች የምናገኘው ያው ሆስፒታል ውስጥ ወይም ክኒሊክ ውስጥ ነው ስለዚህ ሰዎቹ ይሄ ቀይለንም ማለት ቤት ውስጥ ሄደን አንሰራ ማለት አይደለም ማድረግ ማኗዋሊ ተጠቅመን ደግሞ እንደሚሰጠን መስራት አለብን ምናልባት ደግሞ ቤት ውስጥ ባሉ ማቴሪያል መተካት የምንችለው ነገር ከሆነ ደግሞ እየተካን መስራት እንዳለብን አስባለሁ አሁን ለምሳሌ ትራክሽኑ ቤት ውስጥ ከሚተኩት አንዱ መንገድ መንጠልጠል ነው የሆነ ነገር ይዞ ክብደቱን ወደ ታች ስለቅ በራሱ ሰውነት ክብደት እና በመሬት ስበት ትንሽዬ ዲስትራክሽን ይሰራል ነው ስለዚህ ያ ይመከራል አንዱ ሌሎች ኤርሰሳይሶች ግን ቤቱ አልጋ ላይ ወይ ደግሞ መሬት ላይ ምንጣፍ ላይ ሆኖ መስራት የሚችላቸው ነው እና ስለዚህ የግድ ፕላስቲኩ መኖር የለበትም አሁን ለምሳሌ ቤትን የሆነ ፎጣ ነገርም አስሮ ያንን እየገፋ መስራት ይችላል እና በዛ ልክ መተካት ይችላል ማለት ነው በጣም ጥሩ ተመልካቾቻችን በጣም ትልቅ እውቀት እና መረዳት እያገኛችሁ እንደሆነ በጣም ሙሉ ተስፋ አለኝ እኛም እየተማርን ነው ዛሬ የምናቀርብላችሁ ጥያቄዎቻችንን እንቀጥላለን ዶክተር እነዚህን ግን ስራዎች ስሰሩ በጣም ተግዳሮት በተለይ አካል ጉዳተኛ አሁን እንዳልከው ብዙ ነው የአካል ጉዳተኛ ዘርፍ ና ተግዳሮት በጣም አስቸጋሪ ነው ብላችሁ የምትሉት ለፊዚዮትራፒው ባለሙያው ምንድን